نبي يانتن فوس بكال أوجو يفتر اللهان وداتنج جنا من ميالا يج من دنيا الوات تقوارانو أندور هناتا أندور هناتا مجم من ميرا قالت يوتا يوتا ويانا جيليكوز على النسام نبرا مجم من مايك أمتم What is your love to the bird? And another party in you, ex-American, nothing. A person, you are not. You are not in the other part of my tongue. I cannot know. Hospital is young at Catarona, but I let you know. The Zilenial. تشكمو سيامت وات عندنا مقو ماتشيلي شبل بل تف تف بلاني تكمت اچو تاديا يهي نگر مجرشو منهم هسپيتال بتقبا ارقط انياني تموت على چهتي مالتنو ستان فعينا بيتانو نو السوسيال فالج هو دين دزي تغلا بدع بنيالج چقوارش اديس چقوارا اندي قطة ملش ناقرالو فوس لاش لهونوال مقوم انكوانا تشيل ميهو مقوم ساعتشيل بفتصو مقا كهون ساعت بوهالا اندزي كهون ساعت بوهالا دمو اندزي يا بمتان باب يا مجمّر اك اني متانو يا مجمّر افو ساعتشيل ميزان هيدن እግዚአብሔር ስም የተባረከ ይሁን የጌታዬ ስም የተባረከ ይሁን እግዚአብሔር እኔን አቁሞኛል እግዚአብሔር እኔን አቁሞኛል እንደዚህ አሳምሮ አቁሞኛል እግዚአብሔር እግዚአብሔር ከናቱም ካባቱም በላይ እዘቴ ከመናገሯ በፊት مجمرة ياستاوسات عند سوكالة جونيان سالي من البات انشيتي ني ريم متايكش تياكي هولت تياكي رو ويات هوسبيتال نبرة كاتاروا يا ممات مم من نبرة راس دستا هوسبيتال راس دستا كفتنيا هوسبيتال نا هم مم من نبرة جاكوارا كانسر يجاكوارا كانسر اوكي نا انديت نبرة متوات زيلشان አጠገቤ ነበሩ ተሸክሙ አዎ መቀመጥ ሁሉ አቀጥዋት ልብስ ሁሉ ያረገችልኝ መቆም ማትችልም አዎ ትችልም ታንኪው በቃ እሷ አስተውሳለች ሰለላት ወላሁ ወጥችኝ እንዴ ነበር ናው ደስ በቃ ይሄን ከሰማችሁ በኋላ ወደ ቤት ብትሄዱም ታምራት ሆኗል በቃ አሜን ብላችሁ ልሄድ ነው እሺ እቺ የታች ስትመጣ መቆም አትችልም ተደግፋ ነው መንቀሳቀስ አትችልም መቀመጥ እንኳን አትችልም አይደለም መቆም እና ጨጓራ በጨጓራ የካንሰርና እንደዚሁ እህታችን እንዳለች ሆስፒታል ቀጠሮ ነበራቸው ቀጠሮን አቋርጦ ነው ወደዚህ ይዟት የመጡት የነፈረውና ሲሰጡት ያ ራስ ደስታ ራስ ደስታ ሆስፒታል አመሰግናለሁ በቃ ከዚህ በኋላ አጨብጭቡና ታሪኩን መስማት ብቻ ነው ከዚህ በኋላ ጌታ ይባረክ አሁን መናገር ይቻላል ከመጀመሪያ ጀምሮ እግዚአብሔር ስሙ የተባረከ ይሁን እኔ አሰገደ ሰለሞን ባላለሁኝ ከልደታ ነው የመጣ ነው እግዚአብሔር ስሙ ይባረክ እግዚአብሔር ከማንም በላይ ነው እግዚአብሔር ከናቱም ከአባቱም በላይ ነው እግዚአብሔር ከእጦችም በላይ ነው እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው ትልቅ ነው ትልቅ ነው እናንተ እንደዚህ መስላችኋል ቆሜ ስታይ በመከራኑ ሲደረስኩትኝ እየበላው መቀመጣችንም 10 ደቂቃ እየቆየው ነው የምበላው በቃ በጣም ተሰቃይቼ ነበረ በጣም ማለት ነው ያለ ግሊኮስ አልነሳም ነበረ ግሊኮስ ይደረግልኝ ስራዬ ይጠፋል አንድ ስራዬ ይገኝም በቃ ይሄንን ጭምቅ ያረጉ ነበረ ስራዬን የሚያወጡት ማለት ነው ከዛ ግሊኮስ ሲደረግልኝ ለተወሰነ ሰዓት እነቃና ከዛ በኋላ ወደ ቤት ሄዳለሁ
مجم من المايك أمتهم بساعات بساعات نميو طويل منه وها بسيني بكمس وها بسيني ولك منه نميو طويل اكزابير كان تلكنا انيني اصدق ان يعملك تلكنا انيني اقوم ان يعملك تلكنا انيني بسيك ومي ايه دلو على الكوني تسفى قرتشين ابنا اما موتني مسلين يزاري سندستور واندمي موتوان انا بسولينين مليدكم نبرا انا وسيني ولاين نبرا يواندمي موتوان انا سالة سوانو يتاني سرا ييركوين بلسوس كمكواكم كوين اكزابير تلقنا اكزابير كتامنو بات مان نمي مادانا ايلان لو HIV كلاليت كانسر منمنو بفيتو يودكنو اكزابير ناكبرو لي اكزابير نامسكنو تنسلو ما تشوفو لتالا بيكا اكزابير نامسكنو It's not a story It's a miracle Glory ايتانو ايسوس ايتانو منم ما ينوراتشو منم امسانتي ما ينوراتشو ورق حالتا تمنيو اكزابير ينوراتشو اكزابير بوغسينو اكزابير حيلينو كلو نگرينو اكزابير نامسكنو عالن اكزابير سمو يبارك انين اقو من ياملاك بطن ايه چگر لطون اتشرالاتشو اكزابير ياقو ماتشو اكزابير بطناتو چاچو لا ياتشو هللويا اكزابير بطناتو چاچو لا ياسرقتاتشو اكزابير نمانوت انين ناتا باتي لنم اكزابير كن ناتم አባቱም ይሆናል እናትም አባቱም ይሆናል ያለ እናትና ያለ አባት መታመም ቀላል ነው እናት ሆነ ያልኳል እግዚአብሔርን በጣም የሚነካ ጉዳይ ኦልሞስት እዚህ ጋር ትዝለኛል ተሸክሞ ሲያመጣው በልብሱ ውስጥ እንኳን አትታይም እንኳን አይደለም እንደዚህ እኔ ከየት መጥቶ ራሱ ሰውነትሽ እንደዚህ እንደቀየረ ራሱ አላቀም ነው አላቀም አንደኛ መቆማት ይችላል ሽብልብል ጥፍ ጥፍ ብላ ነው የተቀመጠችው ሁለተኛ ነገር የሚያስደንቀው ነገር የእግዚአብሔር መንፈስ በራእይ ከላይዋ ላይ ቀንበሩ ሲሰበርና ልክ ንጻ ስትወጣ መቃብር ሲዘጋ ነው ያሳየው አትሞትም አለኝ ኢየሱስ ያለኝ ነው እኔ የተገረምኩት በዚህ ነው ለጌታ ከፍ ያለ ልልታ አሜን አሜን ኢየሱስ እውነተኛ ጌታ ነው ያድናል ሲል መጽሐፉ እውነት ነው ያድናል አሜን ይፈውሳል ሲል እውነት ነው ይፈውሳል አሜን እኔ ራሱን አሁን አላወኳትም የእግዚአብሔር ሴት እንዴ እቺ ልጅ እሷ እንዳትሆን ይያለች ማን የትኛዋ ሳምንት እስካሁን ድረስ እኔ ሌላ ሰው ቀይራቸው አይደለም አይደል እሷን የሚመስል መንታ ምና ወይ አስመስላችሁ እንዳይሆን አይደለም እየሸወዳችሁን እንዳይሆን እኔ እየሰቀ አይ ከመሬ በጣም ግራ ስለገባኝ ነው ምክንያቱም ሰው እንዴት በሳምንት ውስጥ እንደዚህ ይሆናል ኢየሱስ ካልሆነ በስተቀር አንድ ሰው ክርስቶስ ለጌታ እየጮኸ እልልታ ለጌታ ለኢየሱስ ክርስቶስ ክብር አሜን ኢየሱስ ይባረክ አሜን እህትሽ ነበረች እሷ ነበረች ባንቺ ፋንታ ሁሉ የምታወራው እሺ እህቴ የምትይውን ነገር አንዴ ልስማ እኛ 3 ነበርን የመጣ ነው ከሷ እና አንድ ወር ከ15 ቀን ነው ያስተማምኳት ማለት ነው የስቃይ ጊዜ ነበር ምንም በቃ በሲኒ ነው ውሃም ተጠጣው ይወጣል ምንም አልወጣም ከተባለ 5 ጊዜ ታስተጣለች ቡሚ ታደርጋለች አልወጣም ከተባለ ምንም ሳትበላው ማለት ነው ሰው ይመጣል ተልባ ሲጧት ይሰጣታል ወደ 2300 ብር መድኃኒት ገዛል መድኃኒቱ ምንም ደሟ ምናልባት እዚህ የክምና ሰዎች ትኖራላችሁ 75 በ40 ጭራሽ መቆም አትችልም ደደም ግፊት ማነስም ተብሎ ማለት ነው ጫጓራ ብቻ ሳይሆን 75 በ40 በቃ ዜሮ ገብታለች ልክ 1100 ብርን ከፍልና ተስፋ ኮኮብ ግሊኮስ ሲሰጣት ለ10 ደቂቃ ተነቃለች ቤታችን የ30 ደቂቃ መንገድ ሆናል ትንመለስ ትደክምብኛለች እቺ ልጅ ይዤ በቃ የስቃይ እንደገና ተመልሰን እንመጣለን አንድ ወር ሙሉ መከራ ነበር ከዛ ሐምሌ 5 በቃ ለዶክተሩ እጄ ለመንኩት ራስ ደስታ የሚተባበረን ዶክተር አለና ባከሪ ፈርጻፈልናል ነው በቃ ደከመች አቃተኝ ከልጅቷ ጋር
በጣም ከባድ ጊዜ ነበር ግን ኢየሱስ በዚህ ውስጥ ሁሉ ከኛ ጋር አለ እግዚአብሔር እግዚአብሔር ስሙ ይባረክ የእውነተኛ እዚህ ቸርች መተን አናቀም እኔ አላቀም እሷም አታቀም ሌላ ቻናል ነው የምናየው እና ልክ ራስ ደስታ ጋር የህታችን ቤት አለ የመጣችው የነበረ የታላቃችን አብረን ይዘና ስንመጣ የት ልትሄዱ ነው ቀጠሮ ነበርን ራስ ደስታ ስንል የራስ ደስታ ሐኪሙ በአምስት ቀጠሮ ንዛ በአምስት ስንደርስ እሱ ተነስቶ ጥቁር አንበሳ ሰው ላክም ነው ብሎ ሄደ በጣም ልባችን አዘነ ምክንያቱም የዛኔ ነው መግባት ምን ይችላል በቀጠሮ ሰዓት በንጋታው 6 ሊሆን ነው ማለት ነው ሐምሌ 6 ከዛ እታችን ጋር አረፈንና ያንተን ቻናል ከፈተችልን ሐምሌ 6 ሐሙስ ፕሮግራም አለ እየተባለ ማስታወቂያ ይነገራል አሁን እኔ እዛ ምን መግባትም እንችላለን ራስ ደስታ ሆስፒታል ማለት ነው ግን እግዚአብሔር አዋጅን ይገለብጣል እሱም ስንመጣ እንደዚህ ነው ያለን ነብይ እግዚአብሔር አዋጅ ገለበጣለን አሜን ለሞቷ የተጻፈ ነበር ሆስፒታል ብትገባ እርግጠኛ ነኝ ትሞታለች እህቴ ማለት ነው እኛ ግን በቃ እግዚአብሔር ሐዘን አይደገምም በአምስት ወር ውስጥ ሞት አናይ በቃ ያልን ነው ከአራት ቤተሰብ ከስድስት ቤተሰብ ሶስት አስቀርተን ሲጣን እንደገና ደግሞ አሁን እሷን ወስዶ እኛ መኖር አንችልም እግዚአብሔር ወይ ቀደም ይያለን የሆስፒታል ቀጠሮን ትተን ግሊኮስን ነቅለን እህቴ ቤት አረፍንና በስድስት ራይድዘን በጠዋት እዚህ መጣን በቃ እዚህ እንኳን እንዳንመጣ ብዙ ቻሌንጅ ነበር ትደክማለች ሰው ደግሞ እንደዚህ ሆና እንዴት ነው ቸርች የምትወስዷት ሐኪም ቤት ውሰዷት ይሉናል በጌታ ይሆንም ያልሆነም በቃ እህቴ ግን በጣም የበረታች ስለነበረ ይታላቂ እግዚአብሔር አዋጅን ይገለብጣል አንሄድም ቸርች ነው የምንሄደው አለች እኛ እኮ አናቀውም አልናት ነይ እኔ በስ በቲቪ በጣም ነው የምከታተለው አለች ይዘን መጣን እዛ ጋር እና እየጸለይክ ለአንድ ልጅ ላላት ሴት እዛ ጋር እየጸለይክ ስታልፍ አይኗ ቢጫ ነውና እሱ ሲያልፍ አለች ሆዴ እንደዚህ ተገላበጠብኛለች እሷ ማለት ነው አልነካትም አልጸለይላትም ምንም አላልካትም በቃ ስታልፍ በዛ ጋር ልጸልይ ግን በዛ ጋር ነው የሄድከው ሆዴ ውስጥ ተገላበጠብኛለች በቃ ምንም አላልንም ፕሮግራሙ አልቆ ሁለት ደቂቃ ሶስት ደቂቃ በሚቀርበት ሰዓት ታላቀቴ ነው ያለች እኔ ልጆቹን ያስኩኝ እህቴንም የኔንም እዚህ ጋር መጣቆመች አንተ እዚህ ጋር ጸልየ ጨርሰ ዞር ስትል ጋቢ ነገር አየክ ነይ ነይ መቆም እንኳን አትችልም ይሄው መቆም አትችልም በፍጹም በቃ ከራይድ እዚች ልንገባ እንዴ የተንቀጠቀጠች እዛ የኋላ ሰዎች ነበሩ ያያዩት ማለት ነው ከዛ ጸለይክላት ወደቀች ጥርሷ አይኗ በቃ ግጥምጥም ነው የሚለው እግዚአብሔር አዋጅን ይገለብጣል አልካት ልክ እህቴ አዋጅ ይገለብጣል እዛ ስንደርስ እንዳለችው ማለት ነው እውነትም ኢየሱስ ጌታ ነው አዋጁ ተገለበጠ የእውነት እዚህ ቤት ትልቅ ጌታ አለ ኢየሱስ አለ እዚህ ቤት እኛ መተናናቅም ለአንድ ወር ከ15 ቀን ያስቸገረን በሽታ ምንም ማትበላ እግዚአብሔር አዋጅን ገልብጦ እዚህ ቤት የእውነት ትልቅ ጌታ አለ ኢየሱስ አለ ክብር ይውሰድ እግዚአብሔር የበመጣን በመጀመሪያ ቀን የመጣነው የመጀመሪያ ፈውሳችንን ይዘን ሄደን ሁለት ሆስፒታል ሆስፒታል አይተናል ተሰቃይተናል እኛ ጨጓራን የሚሉን እግዚአብሔር ሰው ግን ወደ ካንሰር ሊቀየር ልትሞት ነበር አለ እግዚአብሔር የሆስፒታሉን አዋጅ ገለበጠ እግዚአብሔር እህቴን በቁም አቆማት እግዚአብሔር ስሙ ይባረክ እሱ ትልቅ ነው ኢየሱስ የእውነት ክብር ለጌታ ለኢየሱስ አጨብጭቡ እስቲ ለጌታ ከፍ ያለ እልልታ ጭብጨባ አምጡ የሚገርም ነው የሚገርም ነው ያቺ እህትሽ እዚህ ያመጣቻችሁ እንድትመጡ ያረጋቻችሁ የታለች አልመጣችም አብራን ነበርና ዛሬ አልመጣችም ዛሬ አልመጣችም ከባድ ነገር ስለሆነ እጆቻችሁን አንሱና እሷን ልጅ እኔ መባረክ ፈልጋለሁ አሜን ምክንያቱም እንደ መንፈሳዊ ልጅ ነው መባረካት እጆቻችሁን አንሱ አይኖ የተከፈተ ሰው የት እንደምትሄድ ታቃለች ምን እንደምታጸልይም ታቃለች በጌታ በኢየሱስም ባለችበት ቦታ አመት ሳይልቅ አንድ አስደናቂ ሰርፕራይዝ በቤቷ እንዲገባ ጸልይ አሜን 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 በኢየሱስም ባርኳት አሜን አሜን እግዚአብሔር አምላክ ይባረክ እንኳን ደስ አላችሁ እንኳን ደስ አለሽ እንኳን ኢየሱስ ክርስቶስ ደረሰላችሁ የጌታን የኢየሱስ ክርስቶስን ስም በልልታና በጭብጨባ ማክበር ከፍ ማድረግ የምትችሉ ሰዎች ከፍ አድርጓቸው የሚገርም ነው ኢየሱስ ክርስቶስ ይባረክ አሜን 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 እልልታችሁን ከዚህ በላይ መስማት ተቻለ ለጌታ ክብር ኢየሱስ ይባረክ እስከ እኔ ከዚህ ሰውጣ ማለት ነው ልክ ከዚህ ሰውጣ በቃ የእግዚአብሔር ሰው
ሁሉ ነገር ቢብሎኛል ሰው ሲበላ አጓጓለሁኝ እንጀራ ሲበላ ማለት ነው እማቀው እንጀራ አይመስለኝም እና አጓጓለሁኝ በጣም አለ ዞሬ እነሱ እንዳይሳቀቁ ዞሬ አለቅስ ነበር እነሱ እንጀራ ሲበሉ ማለት ነው እና ልክ ከዚህ ተጸልዮልኝ ስወጥቼ ጋቢውን ጥዬ በባዶዬ ነው የሄድኩትኝ ከዚህ እስከዛ ድረስ እስከ መታክሲ ሚያሸው ድረስ በእግሬ ነው የሄድኩትኝ ከዛ ልክ ሲሄድ እንትን አለችኝ በእኔ አሁን የምበላው ልክ ቤት ስንገባ እኔ የምበላው በርገር ነው አልኳትኝ ሌላ ነገር ምንም አልበላም በርገር ነው ኧረ ይቅርብሽ በርገር ደጅ የተሰራ ምናምን ሲሉኝ አይ እሱን ነው የምበላው አልኳት ከዛ በርገር አመጡልኝ ከነ ቺፕሱ ከነ ካቻፑ በርገሩን ጥርግ አድርጌ በልት አረጉ እግዚአብሔር ስላለ ነው ብልት አረጉ ብልት አረጉኝ ውሃ ራሱ አልጠጣም ነበረ ትንሽ እጠጣለሁኝ ከዛ ይወጣል ትንሽ እጠጣለሁ ይሄ በጣም ይደርቅብኝ ነበረ ከዛ ውሃ ራሱ ጥጥት አረኩኝ እሰይ እግዚአብሔር ስሙ ይባረክ እንኳን ሄድኩኝ ለኢየሱስ ክርስቶስ ክብር አምጡ እኔ አንድ ነገር ጉባኤውን መጠየቅ ፈልጋለሁ እንዴት ታብራሩታላችሁ ከጥቂት ሰዓታት በፊት እንኳን ምግብ መብላት እንኳን ጠጣር ነገር ወደ ውስጥ ማስገባት ውሃ ስትጠጣ አንድ ሲኒ ጠጥታ አምስት ጊዜ የሚያስመልሳት ልጅ እንዴት ማብራራት ይቻላል ከሰዓታት በኋላ በርገር ተነስታችሁ ቆማችኋል እኔ እንግዲህ ከገባ ምንም ማድረግ አልችልም እኔ ከገባሽ ከገባችሁ ለጌታ ከፍ ያለ እልልታ አምጡ What did Jesus we serve? እንዴት ያለ ጌታ ነው የምናገለግለው? እንዴት ያለ ጌታ ነው የምናመልከው? እንዴት ያለ አምላክ ነው ያለን? እልልታ ለጌታ አምጡ! አምጡ! ከሆነ ሰዓት በኋላ እንደዚህ ከሆነ ሰዓት በኋላ ደግሞ እንደዚህ አሜን። እጆቻችሁን አንሱና ኢየሱስ በሉ። ኦኬ በማስተዋል እንድትሉ አይኖቻችሁን ጨፍኑና እጆቻችሁን ዘርግታችሁ ኢየሱስ በሉ። ኢየሱስ ቃልህ የሚለው እውነት ነው። አንተ ትላንትና ዛሬ እስከ ለዘላለም ሕያው ነህ፣ አትለወጥም። እወድሃለሁ በሉ እባካችሁ። እልልታ ለጌታ፣ ጭብጨባ ለጌታ። አንተ ቁጭ በሉ። መድኃኒቱን ሁሉ ጀምሬ ነበረ ወደዚህ ሳልመጣ መድኃኒቱ እንዳለ ያመጣብኝ ፊቴ ላይ ማለት ነው። እንዳለ ፊቴን አበላሽቶታል። እና እግዚአብሔርን ስሙን ባርኩልኝ፣ እግዚአብሔርን ስሙን ባርኩልኝ። ብድግ ብላችሁ ስሙን አመስግኑልኝ። ይገባዋል፣ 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 ይገባዋል። ኢየሱስ ይገባዋል፣ ይገባዋል ኢየሱስ። እናንተ እንደ ቀላል አይታችሁ ትሆናል፣ እንደ ቀላል ግን አትዩት። ሞቼ ነበረኝ፣ እግዚአብሔር ግን ከጉድጓድ ውስጥ አውጥቶ ለክብር አቆመኝ። ከዚህ በላይ ለክብር ያቆመኛል። ከዚህ በላይ ሃሌሉያ። ክራማዲና እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ሰው በመድኃኒት እንኳን ሲድን እግዚአብሔር ይመስገን ይላል። ግን በመድኃኒት አይደለም የዳንኩት። መድኃኒቱን ሁሉ አቁሜዋለሁ። አላመጣሁትም ለምስክርነት ይሆናል ብዬ ረስቼው ነው። እግዚአብሔር ከማንም በላይ አባት፣ እናት፣ ሁሉ ነገር ይሆናል። እግዚአብሔር ብቻውን ያኖራል፣ ብቻውን ያለ ምንም ያኖራል። ኢየሱስ ነው። ክብር ለስሙ ይሁን። እግዚአብሔር ትልቅ ነው፣ ያለ ምንም ያኖራል። እግዚአብሔር ሰው በእናትና በአባቱ ይመካል። እኔ ግን ኢየሱስ ነው አባቴ፣ እናቴ፣ ሁሉ ነገር ኢየሱስ ነው። ሁሉ ነገር ኢየሱስ ነው። ጉልበቴን ያጸናልኝ፣ ውስጤን ያበረታልኝ እግዚአብሔር ነው። እኔ ከገንዘብም ገንዘብ ማንም ምንም የለኝም። እግዚአብሔር ግን ትልቅ ነው። ሊያቆም ሲፈልግ ሊያከብርክ ሲፈልግ የሆነ ነገር ማዕበል ያስነሳ፣ ከማዕበሉ በኋላ ግን እግዚአብሔር ለከፍታ ያቆመሃል። አሜን። እግዚአብሔር ያቆመሃል። ምንም አይኖርክ፣ ስራም አይኖርክ፣ ኢየሱስ ያቆማል። እግዚአብሔር ብቻውን ጻድቅ ነው፣ ብቻውን ጌታ ነው፣ ብቻውን ሞገስ ያለው አባት ነው።
እግዚአብሔር ስሙን ነባርኩልኝ አመሰግናለሁ Thank you Jesus ኢየሱስ ይባረክ ምን ይባላልው ምን እንላለን ጆቻችሁን ዘርጉና እግዚአብሔር ሆይ ብሎ ስለሰማነው ምስክርነት አሜን አመሰግናለሁ አሜን ከዚህ በላይ አሜን ታሪካቸውን የሚቀይር አሜን እጅ አሜን በቤታቸው ይግባ አሜን በኢየሱስ ስም አሜን አሜን ድንቅ ነው ጌታ አሜን ተባረክልኝ ኢየሱስ ይባረክ ጌታ ኢየሱስ ይባረክ ክብር ለኢየሱስ ይሁን አሜን ጌታ ኢየሱስን አመስግኚ ደስ ብሎናል ያጨብጨባችሁ ሸኛችሁ ተባረክ ጌታችን ተነሱ ቆሙና ለጌታ ክብር ከፍ ያለ እልልታና ጨብጨባ አምጡ የእግዚአብሔር ሰው እሺ እህታችን ምን አለች ስመጣ ያው እንደነገርኳችሁ በህይወትና በሞት መካከል መጣው አለች የእግዚአብሔር ሰው ጸለየልኝ ቀንበር ተሰበረ እዚህ ጋር የእግዚአብሔር ሰው ስትወድቅ አጋንንት ነበር ሲጮህ የነበረው ከሷ ላይ ያ ነገር ከተሰበረ በኋላ ሰዎች አይችሉም ካሉኝ በኋላ አትወጣም ከተባልኩ በኋላ በሰዎች አስተሳሰብ የኔ ነገር ካበቃ በኋላ አለች እግዚአብሔር እዚ ካገኘኝ በኋላ አሁን በጠላቶቼ እያዩ አሁን እንደዚህ አምሮብኝ ስራ ልገባ ነው አለች አረበደም እሺ አንድ ሰው እንደዚህ በለ አረበደም ግቢ ይበሏት አረበደም ቢሽ ብለዋል አሜን አረበደም ስሪ ብለዋል አሜን ገና ታመር ያለሽ ብለዋል አሜን አንቺ ብለዋል አሜን ሕያው ምስክር ነሽ አሜን ኢየሱስ ብለው አሜን ባንቺ ይታያል አሜን እንኳን ደስ አለሽ ብለዋል አሜን መልካም የሥራ ዘመን ተባረክ ጌታ ኢየሱስ ይባርክሽ አሜን ተባረክ ደስ ብሎናል ለጌታ ከፍ ያለ ልልታ እየሰጣችሁ ጭብጨባ እየሰጣችሁ ሎክ ኦልሞስት ገሏታል መሄዳት ይችላል እ አው መሄዳት ይችላል እግሯ እየተንቀጠቀጠ ነው ምንድነው ያሏት ጫጓራ ነው አንድ ወር ሆኗታል ቤት ውስጥ ከሆነች ማለት ነው ሆስፒታል አስተኝተናት ሪፈር ጽፈውላታል አንድ ወር ሆኗታል አው ምግብ ምንም አይረጋላትም ይወጣልና ከዚህ ቀን ጀምሮ ፈውስ ይሆናል አሜን እንደዚህ ነው ይዘሻ ደግፈሽንም ምንሽ ናት እህቴ ናት ከፈጫፍሽን ዋጮ እንኳን ደስ አለሽ አሜን ይሄኝኔ በኢየሱስ ክርስቶስ ስም ጥንካሬን እናገራለሁ አሜን ጨጓራሽ አዲስ ጨጓራ እንዲገጠምልሽ እናገራለሁ ፎስ ላይሽ ላይ ሆኗል ከዚህ በኋላ መጥበዩ አይወጣም ፍሬ ዲመንስ ናቸው አጋንንት ናቸው ሌት ሚ ካስት አውት ላስወጣቸው አንዴ አንሳልኝ እንደገና ብድግ አርጉልኝ ፕሊዝ ማይቲ ኔም ኦፍ ጂሰስ ኢየሱስ ክርስቶስ ጌታ ነው look አፎስት ያው ሰውነቱ አለ ያለው አይኑ እንዴት እንደሚያረጋት ተመልከቱ free ለፍራሺያ ካማንዲ ፍሮሲ ፕራዲያማስ ከዚህ በኋላ እንዳትመለስባት ነፃ ተፈታለች ነፃ ነች ያው ከግሯ ላይ ሁሉ ሄደ ሁሉ ነገር ነፃ ጨጓራ ተነሽ ነፃነሽ አንሳት ተመልከቱ አሁን ስትሄድ ተመልከቱ ቀጥ ብለሽ ቁሚ ተራመጂ ለኢየሱስ ክርስቶስ ክብር ተራመጂ ራካፋታ ያጋባሳ ሎክ ያው ያሳ እስኪ ወልተና ጋራሉ እንዴት ነው ምሮሃሉ ለታገር አፈን ወለች ለጌታ ክብር ባቶች ያው ሰራ ራይት ዲስ ያለው ለኢየሱስ ጆት ያለው ኪዳና ለይ ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ ነው
ደረጁ ያደረገኝ መመኪያዬ የእውነት ተስፋ እሱ ላይ መደገፊያዬ። ሉከር ተመልከት፣ መቆም አትችልም። ግን አለች እህቷ፣ መቆም አትችልም፣ መራመድ አትችልም፣ ምንም አትችልም። ተመልከቱ፣ ሮጠች። That's a spirit. The moment cast out Sion መንፈሱ እግዚአብሔር አምላክ አዲስ ጨጓራሰታ እየበረረች ልጅ ተመልከቱ፣ ድምጻ ወጣ። ማን ለጌታ ክብር የሚሰጥ ወይ አላት። የማይኑ ያየ በመንፈሱ ነገየ አትረፈረፈኝ አገር ምድር ያየ አሹ ተነሽ ተነሽ እቴ ቁሚ። ከዚህ በኋላ ለቅሶ የለም። አሜን ትያለሽ? አሜን እቴ። አሁን እየሮጥሽ ነው። ቀድም ስትመጪ መሄዳት ቺም እንደሰከረ ሰው ያረጋሻል ከቆምሽ እንኳን። ግን አሁን እየሮጥሽ ነበር። አዎ የቀድሙና አሁን ልዩነት ነገር ያለው ነበር። ሆዲሽ ሁሉ አብጦ ነበር። አሁን እዚህ ጋር ምንም እንደማሆን የዚህጌታ ነው። አቆመሽ ታኛለሽ። ቆመ ቆመ። ለጌታ ክብር የሚሰጥ ሰው miracle is taking the place. እንዴ እንኳን ደስ አለሽ። አሜን። የሚቀጥሉት ሳምንታት ደግሞ ስጋሽ የሚመለስበት ጤናሽ የሚመለስበት ሽክ ብለሽ አምረሽ ቆንጆ ሆነሽ እዚህ መጣሽ ተመሰከረን። አሜን ታለሽ። አሜን። አትሞችም። አልሞትም። ህይወት ተናግሬያለሁ። እንኳን ደስ አለሽ። አሜን። if i didn't pray ዛሬ ባልጸልይ ካንሰር ሆኖ ትሞታለች እቺ ልጅ። ግን የጌታ እጅ በላዋ ላይ መጣ። you are healed. ሆስፒታል እጅ ነገ ቀጠሮ ነበር ይልተኛ ልትተኚ ማቼ ነገ የት ነው ቀጠሮሽ? ራስ ደስታ ነገ ነገ ከመሆኑ በፊት ዛሬ ኢየሱስ ጣልቃ ገባ። ባክለጋታ ክብር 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 አገዘኛ አገዘኝ አገዘኛ አገዘኝ አገዘኛ አገዘኝ አገዘኛ አገዘኝ አገዘኝ እንደ ነገ ራስ ደስታ እንደ ዛሬ ክብር። አሜን። ካሪዝ አሜን። ሆስፒታል ገብታ አልጋ ከመያዟና ሞት ትኬት ከመቆረጧ በፊት ኢየሱስ ከሞት በፊት ጣልቃ ገባ። አሜን። እንኳን ደስ አለሽ። አሜን። ታሪክሽ ተቀይሯል። አሜን። ሂጂና ምትበይውን ቢ ያማረሽን ቢ የሚወጣ ነገር የለም። ኢየሱስን አመስግኚ። አሜን። እንኳን ደስ አለሽ። አሜን። you are recovered. ደስ አለሽ? እ? አንቺ ማብረሻት ነው የመጣሽው? እ? እቴና ያንቺ እት ናት? አዎ። amazing. ያንቺ እት ናት? አዎ ታናሺ። አንቺ መትሽ ነሽ? አቸው ነኝ። እና ከስድስት ወር በፊት ወንድማችን ሞቷል። ከዛ በኋላ ደግሞ እሷ ስትታመም በጥላት እሷንም ሊገላት እንደነበር አውቃለሁ። ከዛ በኋላ ግን ትላንት እኔ ጋር መጡ ሪፈር ተጽፎላቸው አአ ያንተን ፕሮግራም ያዩ ነበርና ነገ እዛ ቦታ ላይ ሄደን እግዚአብሔር አዋጅን ይገለብጣልና ከካራካ እግዚአብሔር አዋጅን ገለበጠ። ሃሌሉያ። ከምን መጣችሁት እናንተ? ልደታ። ከልደታ? እና ሲነግሩሽ ራስ ደስታ ከመሄዳቸው በፊት አዋጁ ይቀየራል ይገለበጣል አለ። እውነት ነው። ለዚህ ነው የተረጋጋሁት። አሜን። የተረጋጋሁት ለምን እኔ ራሴ ጣዋት ካንሰር በኢየሱስ ተረጋጋበሉ። ካንሰር ካንሰር የሚል ድምጽ ጌታን ሰምቻለሁና ካንሰር ነው የተነሳው። ከዛ እዛ ከሄድ እንዲ ሊሏት ነው አልኩኝና እግዚአብሔር ይያልኳቸው ነው ዛሬ አዋጅን ይገለብጣል ብለ ኢየሱስ ይባረክ። ሃሌሉያ። ተነሽ ቆም። ኢየሱስ ይባረክ። ጌታ ሰብሮክ ይባርክ። ደስታለሽ። ጌታን አመስግኚ። አሜን። ኮራ ዘና ብለሽ ጋቢ እንዳትሸከሚ እጅሽን ኪስሽ ከተሽ ኮራ ብለሽ ትሄጃለሽ። አሜን። ኢየሱስ ይባርካቸው። አሜን። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል
بروفيت درس لكو زبار انوينتينج تي في ميلون يفيسبوك قصاتنا لايك انها فولو ادركو اندهم بروفيت درس لكو زبار انوينتينج تي في ورد وايد ميلون يوتيوب جانالاتنا سبسكرايب ادركو امنا لكتن يتلاعي فيديوك بساعتو كرمو دي درسوز دكمو يدول ملكتو نيجانو